እሺ ወንድሞቻችን እንኳን በሰላም ተገናኘን። ይሄ ሰልፍ ዛሬ ብቻ አይደለም እንደምትመለከቱት ሁለት ቀን ነው ሰልፍ ያዘጋጁትና ነገም በተመሳሳይ ቀን እዚሁ ባጠገብና ሰልፍ ይደረጋልና በተለይ ፍራንክፈርት አካባቢ ያላችሁ ሰዎች እንደዚሁ ተገናኝተን ነገም በዚሁ በተመሳሳይ ሰዓት እንደዚህ ስለምናደርግ ከዚሁ ለማሳወቅ ነው ማለት ነው። ሁለት ቀን ነው ግን ስለማትችሉ ብዙም አትከተሉ። እዚህ ያለ ነው ግን ነገም መምጣት አለበት። ዋንኛ መጀሪ ለቤተኒ ይርተኒ ሀያም ሊሁያ ለማዝ ከፉደሜ አራቲ ቦርጀ ቹዳ ወሪ ኬሰቱ ፈሉ ፈነቶሪ አገምተን ቦሊያ ካሲን ወር ገምተኒ ዲነ ከነረቲ ፊርማና ከረውሊ ገብሲሩ ለቶማ ይህ ሰልፍ ያዘጋጀው ቅድም ወንድምታሮች ያዘጋጀው ከነሱ ጋር በትብብር የአማራ ማህበር በጀርመንና የኦሮሞ ማህበር በጀርመን ያዘጋጀው ይህን ሁለት ወንድማማች በዚህ በጀርመን ሀገር ወደፊትም አብረን ለመስራት በተደጋጋሚ ተነጋግረናል። ከእንግዲህ የሚሆነው የአማራውና የኦሮሞ ወንድማማች አብረን ነው የምንሰራው። ከእንግዲህ የሚፈጠረው ሰልፉም ይሁን ማንኛውም ነገር በእኛ የሚመጣውን አንድ ላይ በጋራ ነው የምንሰራው። ይህን እንድታቁት ይሁላችሁ እንድታቁት አንዴ በተጨማሪ የዛሬውን ሰልፍ ለየት የሚያደርገው በግል ወይም በድርጅት በጎጥ በሃይማኖት የተለያየ ሳይሆን ኦሮሞ፣ አማራ፣ ጉራጌ፣ ትግሬ ሁሉም ህብረብሔር ኢትዮጵያዊ ነው። አንድነታችንን በጋራ አንድ ላይ እንዘምራለን ብለን ስለተጠራራን እያንዳንዳችን የምናደርገው ነገር ላይ በጣም ኔት በሆነና በፈቃደኝነት የተመሰረተ ጥሩ የሆነ ተቃውሞ ማሳለፍ ስላለብን ሁላችንም ከልባችን ቅንነትና የአንድነት መንፈስ ይዘን ተቃውሟችን እናሰማለን። አመሰግናለሁ። ከራ ከናዳ ጥቁ ዱበት ዲቪ አሉን ጀቻ ጅረኒ ጥቁ ዱበት ሀዴ ቢሉ ዱበት ጥቁ ሀዴ ቢሉ
ተቃጣ እስቲ ቆይ ይሄን አደረከው እሺ ቆይ አሁን እንት እንደላ ኦኬ ቆይ እሺ ይሄን አደረከው ቆይ እሱ አይ ይኖራል እሱ እና አደረከው እሺ ሁሉም ለመንጎ ነው አላህ ወጥቶ አቀፈ ሁንዱራ ከና ከየነ ተቆጥ ወዲህ ወዲህ ደብያ ወዲህ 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 ወ
Mee duubatti dacha, duubatti dacha ami. Gara duuba, mee gara duuba. Baki gunnuun haye bamne. Baki gunnuun haye bamne, mee duubatti siga. Gori duubatti jirtanis, duubatti diko ega ame. Kodohala tinnishi mittaka, wakina indian. Warri sura ka ubar badan tari warri sura ka astan mobile ke san ka wadda ti garas da badda karar nu fi ne yama ne kanu ne yama kara ka na gofa kun kola dan da bo jin dau kana ku warri sura ka foto yiki ku ta chatu kamera na foto yema ta na ku ji ta wani wada ta foto yema ta ku ji ta bi ta wani ala foto man nasa ta mun fallugu gize ahun arallam yemata nu le foto sai hon wanda ne yasa ta bita program allan dakkada allan የተሰበረ ነው ለዓላማ ነው ዝምታ የመጣ ነው ለመጨፈር አይደለም ለፎቶ አይደለም ለጠበቃ አይደለም ለምንሹ ነገር አይደለም ህዝባችን እየሞተ ነው ህዝባችን እየሞተ ነው ፕሊዝ እዚህ ጋር ሰላማዊ ሰልፍ የወጣ ነው ወንድም ያንተ ሊመለከታል ካሜራው አሎ አሎ ስነ ስርዓት አስከባሪ ካሜራማን ስትይ ወደ ኋላ አውጣ ቢተ ሀዘን ከፊቱ ላይ ምን ነው ማለበት እኛ ሀዘንተኛ ነን ችግርተኛ ነን ሰው እየሞተብን ነው አጥንት እየተሰበረ ነው እናታችን እየሞተች ነው አማካቹ አዋቂነኛ የፎቶ ትግል ካለባችሁ ከኦሮሚያ ዌብሳይት ላይ ወይ በተለያዩ ሚዲያዎች ላይ ፌስቡክ ላይ ስለምታገኙት ቢታ ካሜራና አባይዋ አንብለባችሁ ይታያል የተለያዩ ሚዲያዎች ስላሉ ከነሱ ላይ መውሰድ ስለምትችሉ የግል ካሜራችሁ አይጠቅማችሁም ብታነሱት ይቅርባችሁ ቢታ ስለስራቱ አታበላሹብን ያ ቢታ ሌላ ደግሞ መስመር ልቀቁ የተባለ እናንተ እሺ ብለውና መስመሩን ያዙ ቢታ እዛ ጋር ትክክለ ድረሽ ቢተ Lila lenda kabe atur manam
በዚህ አጋጣሚ የዛሬ ሰላማዊ ሰልፍ እስከ ነገ ስለሚቀጥል ነገም ከ9 ሰዓት ጀምሮ እዚሁ ቦታ ላይ እንገናኛለን። ልክ እንደ ስታውሉ ወያኔዎች በሰላም ሰላማዊ ስብሰባቸው ማድረግ ያለባቸው አገራችን ላይ ያለው ነገር የብረብር ችግሮችን በጋራ ልናወግዝ ይገባል። ምንም አይነት እንቅስቃሴ ሰላማዊ የሆነ ሰላማዊ ስብሰባ ሊያደርጉ አይገባም፣ ልንቃወማቸው ይገባል። ነገ ሰዓት ጀምረን እዚህ እንገናኛለን ማለት ነው። አመሰግናለሁ። አኩበሬ ሁደጌታን ጉያ ቦሪሌ ሄሪር አስለት ጉያ ለማ ፊሳዋን ቀበትኒ ጉያ ለማ አስለት ጌጌሳማ አከይሳ ወልገይ ሳኒ ሂንጌ ጌፈኔ ሀርካ ፈሸሌ ሱቅ አብነ ቱኩም ማዳን ኡመተ ከነ ድሮ ዳበቱ ቀብና ወረን ደገይሌ ደጌሲሳ ይመሜ ጅራ ጉርባ ቱበቴ ጅራ ወዮኖ ሌባ Ethiopia government is a killer. Ethiopia government is a killer. Ethiopia government is ICC. Ethiopia government is ICC. Ethiopia government is ICC. Ethiopia government is ICC. Ethiopia government is terrorist. አትገደልም እኛ ለጉልበት የለውም። Ethiopia government is ICC. Ethiopia government is ICC. Ethiopia government is ICC. ከፋርጉ አትፍሩ፣ ምንም አይመጣም። ነፍስ አንድ ነች። ሁለት ያጠጣ ዳውን ዳውን ወያኔ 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 down down wayane down down wayane down down wayane amina nagara down down wayane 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 itabana nanu wanti long le ka din skila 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 aishis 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 Don't we got it?
እናታችሁ እዚህ ጋር ያላችሁት ፎቶ ለመነሳት ተመጣ በጣም ነው የሚያሳፍረው። በእውነት ለፎቶ ነው እንደመጣችሁ እንዴ? አረ የምንሰራውን ነገር ነው እዚህ ጋር የመጣ ነው ለፎቶ ከሆነ በጣም ነው የምናዝነው። እዚህ ጋር ያላችሁት ማስተላለፍ ከሚገባ ከሴኩሪቲዎቹ በስተቀር ወደ ውስጥ ነው ትንሽ ከመቋረጥ ትንሽ በትግስት ብንጨርሻ
Auch ihr sollt bei der Straße runter. Also. እኛ ውስጥ የነሱ ተልእኮ ያለው ሰው አለ።
Oye, ¿sienes ya que está yo? No me sentí muy para nada, porque mucho más, ¿qué le rechazó usted, verdad? Mucho más, ¿qué le rechazó usted, verdad? ¿Por qué no me llevo así? Oye, ¿en dicho sano la teja? Dice, ¿qué le hace la dicho de la vida? ¿Qué se duro que puedo? ¿Duro a qué te fue? ¿A confiar o qué dice? ¿Sano la que le rechazó usted, mucho más? ¿Qué le rechazó usted? ¿Qué ¡Vamos!
Me dice Ra. Hubo robar ni copa y sin aplicar. Bare asra gam mulata kam asra gam mulata ho ho chinna ge ho inni dira na jala babu na jala wat te na de gelo na gabi na beite wa se yada guru boni ka patta مالكم جديد اول جديد مال يعني بونين ما بين بيني فتي فوج من قدين يا اسي بان مالك جديد مالك تكن هذا دي اكمل دي اكمل نجيو يوم يكاج ترفيو ايوه انت ترفيو نقوله Camera por todo el televisor. Mira ahorita. Me cae, no me puedo hablar ni nada. ¿Eh?
Jabada, Nimona, Ninjifana. Say it, Jada? Yeah. Say it, I'm a sin. I'm a sin. Yeah. Aras Futa is a good one. Futa. Terringa, now Futa Gona. Leva.
ಮಕ್ಕಳು ಕೂಡ ಇರ್ತೇವೆ. ಸಲಾಮ ಹೆಂಗ ಹೋಗಮ್ಮ ಸರ್ ಕೊಡ್ತೀನಿ. ಇನ್ನ ಕುಬಾಕವನ್ನು ಕರೆಗರ್ದೆ ಕುಬಲ್ ಕಬೆ ಸಲಾಮ ಅಕ್ಕನ ಕುಬಲ್ ಕಬೆ ನುತ್ತಿ ವಲ್ಲಾಹಿ ಏ ಅಸಿನ್ ದೇಮಾರ ದೇಮಿ ಒಬ್ಬಕ್ಕನ ಗೋರ್ ನುತ್ತಿ ಏನು ಮಿಚ್ಚಿ ಕಮ್ ಕಬ್ದಿ ಹಾಗ ಬಂಕು ಹಾಮಿ ಪೊಲೀಸ್ ಲ ಪೊಲೀಸ್ ನಮ್ಮ ನಮ್ಮ ಕಬ್ಬ ಕೊನೆ ಯೋರ ಮೊರಮೈ ಏ ನಾ ಮುಚ ಅಮ್ಮ ಕಬೆ ದೇಮಿ ಜುರು ಮಾಡ ಪೈಸಿ ಅಬ್ದಿ ಮುಖ ತಾವು ಸಿಕ್ಕಿದ್ದೇವೆ ಮುಖಾನ್ ಗದಾಯ್ ನೋ
ለባንደም ሲሉን ከፍለው እንከፍለዋለን እንከፍለዋለን እንበቀለዋለን እንበቀለዋለን ሳሚ አለቀም ሳሚ አለቀም አለቀም ሳሚ ሳሚ ለባ ነው ሳሚ ለባ ሳሚ ለባ ነው ሳሚ ለባ ነው ለኤምባሲ ለኢትዮጵያ ኤምባሲ ተገዝቶ ነው የሚሰራው ለኢትዮጵያ ህዝብ አይወክልም ሳሚ ሳሚ ለባ ሳሚ Let's
Yeah.
Let's go.
چاو خلا چپا چوک یابی ارکن ادب دبیتے جرو دو ورا بوتی چاو اس رینجا یا اما بلبلینی چارجی بیتا جرا بیتا کنا اکم جرتن المان اور مورا اور اما کتی سگلے تین لگے سس واکمے تو فنا جرا ویانی موتم من گبرو فتان نی بدا اکن اور موت یا سلائن جو فطر ہے بل بلی چار جی بتا جی رہے تھا نہیں غلط ہوا غلط ہوا بل بلا چار جی بتا بار سلا یار بھائی سین اگر سے تورے گھر بل بلی چار جی تمہارا جی رہا alaabaan Itoophiyaa asitti biyyi tun biyya guddatte biyya dimokiraasiiti alaabaa fadhinamuu qabatee bahuu mirga qaba kun alaabaa kanaan ati dhufin jechuun hin danda'amu bara asitti alaabaa feete dhufte qabachuu mirga keeti beeyta alaabaa feete qabattee dhufuu mirga keeti alaabaa kana asumaa dhufte jechuun hin danda'amu اوکے ہنگا بل بلی فین اوف تو اتمانی سارے جرمن مگالا فرنگ پور دیتی کنالا بھائی تو پہ تھی بھر کنالا بھا رو مدی بھر لال دیں کر تو Thank you.
Okay, negative your little romance in Jarada. Bye bye. Negative Najirada.